አሸባሪው የተነጎራሪ ኃይል በፈጸመው ግፍና በደል በዜጎች ላይ ከፍተኛ የስነልቦና ጫና ፈጥሯል። ዜጎች ከገቡበት የስነልቦና ጫና እንዲወጡ አውንታዊ ነገሮችን ማየት ተስፋ እንዲሰንቁ ማድረግና በዘላቂነት ማቋቋም ይገባል ሲሉ የስነልቦና ምሁራን አስረድተዋል። አሻግሬ መንገሻ አሸባሪው የተነግ ወራሪ ኃይል ወረራ በፈጸመባቸው አካባቢዎች አሰቃቂ ኢሰባዊ ድርጊቶችን ፈጽሟል። በሚሊዮን የሚቆጠሩ ዜጎችንም ከቀያቸው አፈናቅሏል። የችግሩ ሰለባ የሆኑ ዜጎችን በደረሰባቸው ግፍና በደል ለከፍተኛ የስነ ልቦና ጫና እንደተጋለጡ የስነ ልቦና ምሁራን ያስረዳሉ። በባህር ዳር ዩኒቨርሲቲ የስነ ልቦና መምህሩ አቶ መሰረት አያሌው ዜጎች ከገቡበት የስነ ልቦና ጫና እንዲወጡ ማህበራዊና ኢኮኖሚያዊ ድጋፍ ማድረግና በዘላቂነት ማቋቋም ይገባል ብለዋል። ዳታዎች የሚያንሱ ከሆነ የሚጠይቅ ሰው ከሌለ የብቸኝነት ስሜት ከፍተኛ ደረጃ የሚሰማ ከሆነ የኢኮኖሚ ችግር የሚገጥም ከሆነ እነዚህ አይነት ነገሮች ሊባባሱ ይችላሉ። ያ እንዳይሆን አንደኛ ከማህበረሰቡ የእርዳታውን ጉዳይ ድጋፉን በጣም አጠናክሮ መቀጠል እጅግ በጣም አስተዋጽኦ ያደርጋል። ሁለተኛ እነዚህ ሰዎች ይህ አይነት ችግር ከአሁን በፊትም የነበረ አሁንም ያለ ወደፊትም ሊኖር የሚችል እንደሆነ መገንዘብ ያለባቸው ይመስለኛል። ከዚህ እንትንም በአጭር ጊዜ ውስጥ ሊወጡ እንደሚችሉ ማመኑ አስፈላጊ ነው። ማህበረሰቡ ጋር የሚሰጠው እርዳታ የሚሆን ድርጅቶች የሚሰጡ መንግስት የሚሰጠው እርዳታ ቀደም እንዳሉ ህይወትን ከማስቀጠል ከማሳደር ባለፈ ግን የማቋቋም ላይ ያተኮረ ይህ ዲቨሎፕመንቱ ላይ ያተኮረ ስራ መስራት መቻል አለበት የሚል እምነት አለኝ። በችግር ወቅት አውንታዊ ነገሮችን ማየትና ተስፋ መሰነቅም ሌላኛው ከስነ ልቦና ጫና መውጫ መንገዶች መሆናቸውንም አቶ መሰረት ጠቁመዋል። መጀመሪያው ተስፋ መሰነቅ ነው። አውንታዊ ነገሮችን ማየት ነው። ተስፋ መሰነቅ ነው። ያላቸውን ነገር ላይ አተኩሮ መስራት ነው። ያላቸውን ነገር መለየት ነው። በምን መንገድ ምን ላመጣ ይችላልው? በዚህ አጋጣሚ ያላወቅ ነው ያልነበረን የህይወታችን አስተዋጽኦ ያረግልናን ብለን ያላሰብነው ነገር እንዳለን ምናቀበትም ሊሆን ይችላል። ስለዚህ ያንን ምን ፈትሽበት ነው። መተዳደሪያ ዘዬው የነበረው በንግድ ከሆነ ከንግድ ውጭ፣ በርሻ ከሆነ ከርሻ ውጭ፣ በሌላ መንገድ የራሳችን ህይወት የመተዳደሪያ ዘዴያችን ልንቀይር የሚያስችል ነገር ሊታይበት የሚችል አጋጣሚ ሊፈጥር ይችላል። ስለዚህ እነዚህ ችግሮች ችግር ብቻ አይደለም ይዘው የሚመጡ በሌላ መንገድ አወንታዊ ነገር የሚኖራቸው እና ያንን መፈተሽ መቻል አለባቸው ነው። በተለይ በተማሪዎች ላይ ሊፈጠር የሚችለው ነው የስነ ልቦና ጫና ለማስወገድ መንግስትም ህብረተሰቡም ጫና ሊያቀልሉ የሚችሉ ተግባራትን መፈጸም እንዳለባቸው የስነ ልቦና መምህሩ አስገንዝበዋል። በትምህርት ላይ ያሉ የተፈናቀሉ ወገኖችን ምናልባትም በሀገሪቱ ውስጥ ያሉ ለምሳሌ ምን አይነት ስትራቴጂ እንትን ሊደረግ ቻ ያደራ ልጅ ብለው አንዳንድ ልጅ የሚወስድ ቤተሰብ ይባል በእርግጠኝነት የሚመዘገበው ልጅ ለመውሰድ የሚመዘገበው የሰው ኃይል ከልጆቹ ቁጥር ጋር ላይመጣጠን ይችላል። በጣም ብዙ ሰው ይፈልጋል የሚል እምነት አለኝ። ስለዚህ በዚህ መንገድ እነዚህ ልጆችም ትምህርታቸውን ላያቋርጡ ይችላሉ፣ ወደ ትምህርት ሊገቡ ይችላሉ፣ አንድ አመት ባደራ መንገድ ሊቀመጡ ይችሉ። እዚህ የሚቀበለው ሰውም ሳይወልድ ልጅ አገኘ ማለት ነው። እጅግ በጣም የሚያስደስተው ትልቅ የሆነ የመንፈስ እርካታ የሚሰጠው ነው እና ሌላም ወላጆቹ ላይ ጫና ይቀንሳል። ወላጆቻቸው ካሉ ወላጆቻቸው ላይ ጫና ይቀንሳል፣ የመቋቋም እድላቸው ይጨምራል። ያንድ አመት ፖይታ ስለሚያገኙ ልጆችም ተረጋግተው ትምህርታቸውን ይማራሉ የሚል እምነት አለኝ።